የሰሜን ሸዋ ዞን ለምን በየቦታው ኢላማ ተደረገ? ተሳስቼ ይሁን አብይ ወደ ውጭ ሲሄድ የሆነ ሴራ የቤት ስራ ሰጥቶ ነው የሚለው አሳሰብ እየመጣ ነው። ግን እኔ የሚከተሉትን ጥያቄዎች እንዲመልስልኝ ፈልጋለሁ። ጉዳዩም እሱ ከሚያውቀው ውጭ ነው የሚል እምነት የለኝምና ነው። ሆኖም የነገር የመነሻ በአጠቃላይ ሸዋን ለምን ይፈሩታል ነው። በቅርቡ በዶክተር ዓለም የስሜ ላይ የተከፈተውን ዘመቻ አይቼ ነገሮችን ይበልጥ እንዳንሰላስል አድርጎኛል። አሁን ደግሞ በሰሜን ሸዋ በየቦታው እየተቀሰቀሰ ካለው ግጭት ጀርባ ማን አለ? ይሄው ለሁሉም የሚቀርብ ጥያቄ ነው። እኔ ራሴን ግንዛቤ ከታች አስቀምጫለሁ። ከዛ በፊት ግን ላብዬ የላኩትን ጥያቄ እነሆ። ዘብየ ጨፈጨፈና ባንክ እየዘረፈ ያለውን የኦነግ መከላከያ ሰራዊት እንዳይደመሰው በሽምግልና ስም የታደገው ማን ነው? ለኬሚሶው የወሎ ኦነግ የባለውሮቤው ትይንትና ፉከራ በምን ተሳስረው ነው? ኦሮሞነት በዛውን ቦታ ላይውን በፍርድ ቤት ፊት ለፊት ቆንጨራ ይዞ ሲፎክር የነበረው ኡነቱን ለምናውቅ ምን ማለት እንደሆነ ይገባል። ደርግ አከርካሪውን ሰብሮት የነበረ ከጁኔድን ሳዶ ጀምሮ ጉልበት ያገኘ የመጣ ቡድን በኦፒዲዮ ተሸፍኖ የሚንቀሳቀሰውን አላውቅም ልትል ትችላለህ? ለመሆኑ ኢትዮጵያና አዝባን ይያመሰ ያለው ማን ነው? የኦሮሞ ሊቃን አንተን ጨምሮ ምን እየሰራችሁ ነው? ያረመኔውን ኦነግ ሰንሰለት ያጠናከራችሁ አይደለም? አሁን አገሪቱ ውስጥ ላለው ችግር ከኦነግና አውዴፓ ውጭ ማን ነው? በየቦታው ጸረ ኢትዮጵያና ህዝብ እንዲደራጁ የሚያደርገው ማን ነው? በየመንግስት መዋቅሩ የእስላማዊ ኦሮሞ ጽንፈኛ አራማጆችን ሰንሰለት ያጠናከረ ያለው ማን ነው? ከሸዋ ሰው ጠፍቶ ነው ካሪስና ባሌ ለሱሉልታና ለገጣፎ ከንቲባ የመደባችሁት? ለመሆኑ እንዲህ ያለው አይን ያወጣ ድርጊት ለማድረግ የደፈራችሁት የሴራው ሰንሰለት ለማሳለጥ አይደለም? ሸዋን ለምን ፈራችሁት? ኢትዮጵያዊ ስለሆነና ከሌሎች ጋር ስለተባበረ ለኦሮሞ የጥላቻ ዘረኝነት ፖለቲካ ስለማይመቻችሁ አልፎም አደጋ ስለሚሆንባችሁ አይደለም? የሸዋ ኦሮሞ የጎበና ዳጨ ዘር ራሱን የማስተዳደር ብቃት የለውምና ነው? ወይስ የእስላማዊ ኦሮሞ ቡድን ለማጎልበት? ሁሉም እንዲረዳኝ የምፈልገው የእስላማዊ ኦሮሞ አክራሪ ቡድን ማለት የኦነግ ክፍል ሆኖ ግን የእስልምና እምነት ተከታይ የሆኑ ኦሮሞችን በማደራጀት በተደጋጋሚ ችግር እየፈጠረ ነው። ከኢትዮጵያ ታሪክ ከዚያድ ባሪ ወራሪ ጋር በመሆን ይንቀሳቀስ የነበረና ደርግ ክፉኛ መቶት አድፍጡ የተቀመጠ ነበር። እስከዛሬም ድረስ በሐረር አርሲና ባሌ ህዝብ በንቃት አካሄዱን የሚከታተለው አደገኛ የሆነ ቡድን ነው። ለዚህ ጉዳይ ግልጽ መሆን አለብን። በተደጋጋሚ እነ ብርሃነ መስቀል አበበ ሲኛና ገረሱ የሚባሉ እነቱን ያውቁታል፣ ግን በኦሮሞነት ተጋርደው ለቤተሰቦቻቸው ሳይቀር አደጋ የሆነ ቡድን እድል እንደሚያገኝ ፖለቲካ ሲያራምዱ ነበር። ስለዚህ ጉዳይ እኔ ከምናገረው የምታውቁ ሌሎች ኦሮሞ የሆናችሁ ተናገሩት። እውነቱን ብትሸፋፍኑት አደጋው ከማንም በላይ ለኦሮሞ ነው። ይሄ ቡድን አሁን በመንግሥት መዋቅር ትልቅ ሰንሰለት ፈጥሮ ይኸው በምታዩት ሁኔታ ለሸዋዎቹ ሱሉልታና ለገጣፎ ከንቲባው ነው ተቀምጠዋል። ያኖሌን ሐውልት ያሰረው ይኸው ቡድን ነው። መለስ ዜናዊ ይህንን ሴራ ሳምሮ ያውቀው ነበር። ከዚህ በፊት የዝቋላ ገዳምን እሬቻ እናከብርለታለን ብለው በይፋ በመንግሥት መዋቅር ማስታወቂያ እንዳወጡ አስታውሱ። እሬቻ ለእነሱ እምነታቸው ባይሆንም ግን ያንን ማድረግ ለዓላማቸው ግን ይጠቅማቸዋል። አስታውሉ፣ ይህም የሆነው በሸዋዎቹ ከተማ በቢሾፍቱ በአስተዳዳሪነት ተቀምጠው ነው። አገርን አንድ ያደረገው ሸዋ ራሱን መምራት ስለማይችል ሌሎቹ ያስተዳድሩታል። ሌላው አሁንም ከሸዋ ጋር በተያያዘ የሴራውን ሰንሰለት ሊያፈርስ የተነሳ አካል እንዳለ የሚያሳይ ፍንጭ አለ። እንደሚመስለኝም ሰሞኑን በሰሜን ሸዋ ላይ ከየቦታው ዘመቻ የተከፈተው ከዚሁ ጋር የተያያዘ ይመስላል። አሁን በቅርቡ ተመሳሳይ ግጭት በሰሜን ሸዋና ከረዮ ኦሮሞ ተከስቶ አሁንም ያልተፈታ ችግር አለ። አሁንም ባጣየ ተጀመረ። ለዚህም በመንግሥት መዋቅር ያሉት ዋና ተዋናይ እንደሆኑ ነው የሚገባኝ። ወያኔም እጅግ ከምትፈረው ሕዝብ ሸዋን ነው። የሸዋ ኦሮሞ በጉበና ዘርነት፣ አማራው በምኒልክ ዘርነት ስም ተሰጥቶት ወደ ወሳኝነት ሥልጣን እንዳይመጣ በጥንቃቄ ነው የሚያዩት። ሰሞኑን በዶክተር ዓለሙ ስሜ ላይ ዘመቻ የተከፈተው ያለ ምንም ምክንያት አልነበረም። በተለይ ከላይ ያነሳሁት የኤፍኤሎ ቡድን ሸዋ ዕድል ካገኘ እንኳን ለገጣፎና ሱሉልታን አርሲም ዕድል እንደማይኖረው ያውቃል። በአማራው ሸዋ እስከ ቀበሌ ድረስ ወያኔ ከትግራይ በመጡ ነበር ስታስተዳድረው የነበረችው። የዛሬው ያጣየና አካባቢው ችግር ከወያኔ ነው ቢባልም ቢሆን እንኳን ጎንጭ አልፋ ቀልድ ነው። ጉዳዩ ግን እንዲህ ነው። ሸዋ አሁን ያለውን አጋጣሚ ተጠቅሞ ሸዋ ሊያንሰራራ እንደሚችል ስጋት እየሆነ የመጣ ይመስላል። አጋጣሚው ከተሳካለት ከተነሳ ደግሞ እንደተባለው ኢትዮጵያዊነት ሊመለስ ነው።
ይሄ ለብዙ አሁን ስልጣን ላይ ላሉትም ሆነ ባሽባሪነት ለተሰማሩት ትልቅ አደጋ ነው። ከተወሰነ ጊዜ በኋላ በሰሜን ሸዋ ዞን አስተዳደር በኩል የሸዋን ህዝብ ማደራጀት እንቅስቃሴ እየተደረገ ይመስላል። ችግሩ ደግሞ በአማራው ሸዋ ዞን የተገደበ ሳይሆን ሸዋን በአጠቃላይ ወደነበረበት ትስስሩ የሚመለስ ነው። ለዚህም የሸዋ ጀግኖችና ድንቅ የታሪክ ባለድርሻዎች የሚዘከር ሲምፓኒዝም በሚቀጥለው ሰኔ ይሁን ነሐሴ በደብረ ብርሃን ታስቦ ነበር። ይሳካ ይሳካ እናያለን። በዚህ ሲምፓኒዝም የሚዘከሩት ጀግኖች በዋናነት ኢትዮጵያን የመሰረቱትና ታላላቅ ገድላትን ፈጽመው ለዛሬ የክብር ታሪክ ያቆዩት ምኒልክና ጉበናን ጨምሮ የታላላቅ አባቶችና እናቶችን ነው። ይህ አደጋ የሚሆንባቸው ዛሬ ሰሜን ሸዋን በየአቅጣጫው የተነሱበት ይመስላል። ቢሆንስ እንዲያለውን ድርጊት እንዳያስብ አስተዳደሩን ወከባ ለመፍጠር በዚህ ሲምፓዚየም ከመላው ሸዋ የሚገናኙበትና የሚመክሩበት ሊሆንም ስለሚችል ትልቁ ስጋት ነው። በዚህ የተጀመረው በቀጣይ አምቡ ላይ ሊሆን እንደሚችል እገምታለሁ። ኦሮማራ በሚል ሳይሆን ኢትዮጵያ በሚል ነው። ኦሮሞና አማራ ብቻ ሳይሆኑ ጉራጌውም ከምባታውም ሌሎችም የሸዋ ግዛት ነዋሪዎች ይሰበሰባሉና ይህን ሐሳብ የጀመሩት እንቅስቃሴያቸው ያልተመቻቸው ቢኖሩ አይገርምም። አሁን በሰሜን ሸዋ በየቦታው የችግሮች መፈጠር ከዚህ ጋር ተያይዞ እንደሆነ መገመት ስህተት አይደለም። ይህን እቅድ በቴሌቪዥን ማስተዋወቅን ተጀምሮ ነበር።